የወልዲያ ዩኒቨርሲቲ ተማሪዎች የትግራይ ሰራዊት ከተማዋን ስለሚቆጣጠራት ቅጥር ግቢውን ለቃቸው ውጡ መባላቸው ተሰማሙ። እኛ የቸገረን የብልጽግና ወታደሮች ሲገባና ሲወጣ እረፍት ስለነሳን ነው በማለት የከተማዋ ነዋሪዎች አማረዋል። አብራችሁን ስትሆኑ የምታደምጡት ቀዳሚው ጥንቅራችን ነው። የትግራይ ሰራዊት ጥንካሬ ያስደነገጣቸው የብልጽግና መሪ አብይ አህመድ አልጀርስ ከተማ መግባታቸው ተገለጸ። ዝርዝሩን ይዘናል የምታደምጡት ይሆናል። የተለያዩ የአማራ ክልል ከተሞች የአስቸኳይ ጊዜ አዋጅ ማወጃቸው ተገለጸ። ወልዲያ፣ መርሳ፣ ደሴና ደባርቅን ጨምሮ ተሽከርካሪዎቹና ሰው በጊዜ ወደ መኝታ እንዲገቡ ከታዘዙባቸው የአማራ ክልል ከተሞች መካከል ናቸው። ለምን በዝርዝር የምናስቃቸው ይሆናል። የቀድሞ የናይጄሪያ ፕሬዚደንት ጀነራል ኦሊሶጉን ኦባሳንጆ ትግራይንና ኢትዮጵያን ከማደራደር በክብር የሚሰናበቱበት ሰዓት አሁን መሆኑ ተነገረም። ሰውየው ወደ ኢትዮጵያ መለስ ቀለስ ያለበት ሁኔታ በደንብ ስጤን አደራዳሪና ሸማጋይ ሳይሆኑ ለሥራ ጉብኝት ወደ ኢትዮጵያ እንዲሄዱ ተደርጎ የሚወሰድ ተግባር ነው ያከናወኑት እንጂ የፈየዱት አንዳች ነገር የለም በማለት ከሥራቸው በክብር ሊለቁ እንደሚገባም በዶክተር መሐሪ ታደለ ማሩ የተጠናቀረው የአዲስ ስታንዳርድ ዘገባ አመላክቷል። በዝርዝር ከምታደምጧቸው መረጃችን መካከል ናቸው። ሰላም ጤና ይስጥልን የተከበራችሁ ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ዛሬ ያዘጋጀናቸው ዜናዎች አበይት ርዕሶችን በማስቀደም ጀምረናል። የዩቲዩብ ቻናላችንን ሰብስክራይብ፣ ሼር እና ላይክ እያደረጋችሁ እንድትከታተሉ ልጋብዘናችኋል። መልካም ቆይታ እየተመኘን በዝርዝር ያዘጋጀናቸው ዜናዎችን በማስደመጥ ቀጠልን። የወልዲያ ዩኒቨርሲቲ ተማሪዎች የትግራይ ሰራዊት ከተማዋን ስለሚቆጣጠራት ቅጥር ግቢውን ለቃቸው ውጡ መባላቸው ተሰማም። የወልዲያ ዩኒቨርሲቲ ተማሪዎች ዩኒቨርሲቲውና ከተማዋን ለቀው በመውጣት ላይ መሆናቸውም የዓይን እማኞችን ጠቅሶ ዶይቼ ቬለ ዘግቧል። ከሁለት ቀናት በፊት ከ23 ክፍለ ጦሮች በላይ ያሰለፉም ያልተሳካለት የሀገሪቱ መከላከያና አጋር ሰራዊቶቹም ቆቦን ጥለው መውጣታቸው ከራሳቸው አንድ ቤት ጭምር ተሰምቷል። የትግራይ ሰራዊት ጸረ ማጥቃት ያስደነግጣቸው የወልዲያ ከተማ ከንቲባም የዩኒቨርሲቲ ተማሪዎችን በፍጥነት ለቀው እንዲወጡ ነግሯቸዋል ተብሏል። የከተማው አስተዳዳሪዎች ለተማሪዎች ከሰጧቸው የውጡልን ማስጠንቀቂያ በተጨማሪም የአስቸኳይ ጊዜ አዋጅን በመወጅ ከምሽቱ 12 ሰዓት ጀምሮም ማንኛውንም ተሽከርካሪም ሆነ ሰው ሲንቀሳቀስ እንዳናገኝ ብሏል። የብልጽግና ሰራዊት የአማራ ክልል ልዩ ኃይልና ፋኖ 13 ክፍለ ሰራዊቶቻቸውን በትግራይ ሰራዊት አድራሻቸውን ካጠፉ በኋላም የግል ተሽከርካሪዎች ጭምር በማስገደድ ከወልዲያ አልፎ በመርሳ ደሴ እየገቡ እንደሆነ ከአካባቢው እየወጡ ያሉ መረጃዎችን ያሳያሉ። ከከተማዋና ወደ ከተማዋ የሚንቀሳቀሱ የመጓጓዣ አገልግሎት ባለመኖራቸው ምክንያት በርካታ የወልዲያ ዩኒቨርሲቲ ተማሪዎች በእግር መንገድ ወደ ደሴ አቅጣጫም እየተጓዙ እንደሚገኙም ተጠቅሷል። አንድ የወልዲያ ከተማ ነዋሪ አቅም ያለው በእግሩ እየሄደ ነው፣ አቅም የሌለው ደግሞ ጥላ እየፈለገ ቁጭ ብሎ ሲያዝን ሲያለቅስና ሲተግዝ ነው የምታያቸው ብሎ ለዶይቼ ቬለ ተናግሯል። ከቀቦ ከተማ በ50 ኪሎ ሜትር ገደማ ርቀት ላይ የሚገኘው የወልዲያ ዩኒቨርሲቲ ተማሪዎች ቅጥር ግቢውን ለቀው መውጣታቸውን የዓይን እማኞች ለዶይቼ ቬለ ሲናገሩ ከዩኒቨርሲቲው አስተዳደር በጉዳዩ ላይ በተሰጠ መግለጫ ቀጣይ ዓመት ስንጠራችሁም ትመጣላችሁ ብሏቸዋል። ለቁርስ ይሆን ለምሳ ይዘውት የወጡትን ዳቦ ቁጭ ቁጭ ላለው ወታደር ሲያበሉም ውሃ ሲያጠጡ እኔ በዓይኔ አይቻለሁ የሚሉት የወልዲያ ነዋሪ ተማሪዎችን ሁኔታ በጣም አንጀት የሚሰብር ነው ሲሉ ገልጸውታል። ሌላ የወልዲያ ከተማ ነዋሪ በበኩላቸው ትራንስፖርት የለም፣ ተማሪዎቹ በእግራቸው ለቀው ወጥተዋል ሲሉ የተመለከቱትን ለዶይቼ ቬለ ተናግረዋል። በወልዲያ ከተማም ይሁን በዙሪያዋ በሚገኙ አካባቢዎች የጦር መሳሪያ የተኩስ ልውውጥ ድምጽ ባይሰማም የኢትዮጵያ መከላከያና የትግራይ ሰራዊት የሚያደርጉት ውጊያም ነሐሴ 18 2014 ዓ.ም እንደገና አገርሽቶ ቀቦን ከተቆጣጠሩት ጊዜ ጀምሮም በወልዲያ ያሉት ነዋሪዎች ዘንድ ስጋት መፍጠሩም የዓይን እማኞች ገልጸዋል ብለዋል ዶይቼ ቬለ በዘገባው። በከተማዋ የነበሩት ሰዎች በነቂስ ወጥተዋል ያለው ዘገባው የብልጽግና ወታደርም ወደ ከተማዋ ሲገቡና ሲወጡ እረፍት ነስተዋቷል ሰንብተዋል በማለት ነው ነዋሪዎቹም ለዶይቼ ቬለ የተናገሩት። ከቀቦ ከአራዶና ሮቤት ከተባሉ አካባቢዎች ሸሽቶም በእግራቸው ቀንና ሌሊት ሲጓዙ ቆይተው ወልዲያ ከተማ የደረሱ ወታደሮች ስሜታቸው ያሳዝናል የሚሉት የወልዲያ ነዋሪዎች በከተማቸው ከፍተኛ የጸጥታ ትጋት ስላለ ህዝቡም እየሸሸም ነጋዴዎችም እቃቸው እየጠቀለሉም ወደየቤታቸው መግባታቸው አመላክቷል። የትግራይ ሰራዊት ጥንካሬ ያስደነገጠው የብልጽግናው መሪ አብይ አህመድ አልጀርስ ከተማ መግባቱ ተገለጸ። አብይ አህመድ ከፍተኛ የልዑካን ቡድኑን አስከትሎ ለይፋዊ የሥራ ጉብኝት በማለት አልጀሪያ መግባቱ የጠቅላይ ሚኒስትሩ ቢሮ አሳውቋል። ጠቅላይ ሚኒስትሩ ማህበራዊ ድረገጾችም ሰውየው የአልጀሪያ ርዕሰ መዲና አልጀርስ ሲደርስ የአገሪቱ ጠቅላይ ሚኒስትር አይመን ቤና በደርሃማን አቀባበል ሲያደርግላቸው ተስተውሏል። የብልጽግናው መሪ አብይ አህመድ በአልጀሪያ በሚኖረው ቆይታም የሀገሪቱን ፕሬዚዳንት አብደል ማጀድ ተቡኔን ጨምሮም ከተለያዩ ከፍተኛ የመንግስት ስራ ኃላፊዎች ጋር ይወያያሉ ተብሎ እንደሚጠበቅ የብልጽግና አፍ የሆኑ ሚዲያዎች ገልጿል። ከ30
ከተለያዩ ባለስልጣናት ጋር ይወያያሉ ተብሎ ቢጠበቅም ሰውየው ግን የሚመራት ሀገር ጭንቅ ውስጥ በገባችበት ሰዓት በምን ጉዳይ እንደሚነጋገሩ በግልጽ የተነገረ ነገር የለም። ቀደማዊት መቤቷን ጨምሮ አልጄሪያ ይዟት የገባው አብይ አህመድ በትግራይ ሰራዊት የገጠመውን ክፉኛ ሽንፈት አላስቀምጥ ብሎት ወታደራዊ ድጋፍ ጥየቃ መሄዱ ነው የሚወጡት መረጃዎች እያሳዩት ያሉት። በአንድ ሳምንት ውጊያ ብቻ ሰራዊቱን ክፉኛ መመታቱና የተጋሩ እንድላ በአግባቡ መቋቋም ያቃተው የኢትዮጵያው መሪ አብይ አህመድ ወታደራዊ እርዳታ ጥየቃ በአልጀርስ ገብቷል ሲል ረሽድ አብዲ ጽፏል። አልጄሪያም ከአፍሪካ ሁለተኛ ትልቅ የጦር ኃይል ያላት ሀገር መሆኗ የጠቆመው ረሽድ አብዲም ሀገር በቀል የመከላከያ ኢንዱስትሪ ቢኖራትም አብይ አህመድ ግን ሃርድዌሩን ብቻ በብዛት ለመግዛት ነው ወደ አልጀርስ የገባው ብሏል። አብይ አህመድን ያስደነገጠው የትግራይ ሰራዊት የማጥቃት ዘመቻ ግን ቆቦን አልፎ ላሊበላና ወልዲያ እየተቆጣጠራት ይገኛል ብሏል። ከሁሉም የሚገርመው ግን የትግራይ ተጋዮች የብልጽግና ወታደሮችን እስኪማረኩ እንጂ እጅ ከሰጠ በኋላም በተለመደው የእንክብካቤ መንገድ መቀጠላቸው ነው። እንደዚህም ሆኖ ሁሉም የትግራይ ተወላጅ ከጦርነት ይልቅ ሰላም ይበጃል በማለት እርቁን እየጠየቀ ይገኛል። የተለያዩ የአማራ ክልል ከተሞች ላይ የአስቸኳይ ጊዜ አዋጅ መታወጁ ተገለጸ። ወልዲያ፣ መርሳ፣ ደሴና ደባርቅን ጨምሮም ተሽከርካሪዎቹና ሰው በጊዜ ወደ መኝታ ግቡ ከተባሉባቸው የአማራ ክልል ከተሞች መካከል ናቸው። ወልዲያ ከተማ አስተዳደር ከትላንትና 22 ቀን 2014 ዓ.ም ጀምሮ ከምሽቱ 1 ሰዓት እስከ ንጋቱ 12 ሰዓት ድረስ ከጸጥታ ኃይሎች በስተቀር ማንኛውም ሰው እንዳይንቀሳቀስ የሚከለከል የሰዓት እላፊ ገደብ አውጇል። የከተማዋ የኮሙኒኬሽን ጉዳዮች ጽፈት ቤት እንዳለውም ለጸጥታ ስራ ስምሪት ከተሰጠው ተሽከርካሪ ውጭ ማንኛውንም ተሽከርካሪ ከምሽቱ 12 ሰዓት ጀምሮ መንቀሳቀስ አይችልም ብሏል። የሰሜን ወሎ ዞን አስተዳደር መቀመጫ የሆነችው የወልዲያ ከተማም ከቀቦ በ50 ኪሎ ሜትር ገደማ ርቀት ላይ የምትገኝ ስትሆን የትግራይ ሰራዊትም ከከተማዋ በ18 ኪሎ ሜትር ርቀት ላይ ሆኖም እያባበላት እንደሚገኝ ተገልጿል። የአብይ መንግስት በሺዎች የሚቆጠሩ ወታደሮችን ወደ ጦር ሰራዊቱ ውስጥ በግዳጅ አስገብቶም ሕይወታቸውን እንዲያጡ በማድረግ አሳዛኝ ጀብድ እየፈጸመ መሆኑ የጠቀሱት ደግሞ የትግራይ ሴንትራል ኮማንድ አባል አቶ ጌታቸው ረዳ ናቸው። አንድ ያስረከበውን ምሽግ ለማስመለስ እያደረገ ያለው ተስፋ አስቆራጭ ጥረቶች ሌሎች ብዙ ገዢ ቦታዎችንም ጭምር እያሳጣው እንደሚገኝ ነው ያመለከቱት። ቁም ነገሩ አብይ ከዚህ ቀውስ መውጣት ስለማይፈልግ መውጣት አይችልም ብለዋል አቶ ጌታቸው ረዳም በትዊተር ገጹ ላይ ባሰፈረው መልእክት። ሁሌም በቋፍ ላይ የተንጠለጠለው የምስራቅ አፍሪካ ፖለቲካና ታሪክ በመተንተን የሚታወቀው ረሽድ አብዲ እንዳለው ከሆነ ደግሞ የትግራይ ሰራዊት ይማርካቸው የብልጽግና ሰራዊት ከብዛት አንጻር እጅግ ብዙ ከመሆናቸው የተነሳም አንዳንድ የጦር ምርኮኞቹ እየለቀቀም ወልዲያን ሊቆጣጠራት ብለዋል ብለዋል። ቁጥራቸው ከአቅም በላይ ስለሆኑና ሁሉንም መመገብ ስለማይችሉ ነው የለቀቃቸው በማለት ብልጽግና ግን በዚሁ ጦር ሜዳ ላይ ያጋጠመው ሽንፈት መርዛም ጥፊ ነው ያጋጠመው ብለዋል። ከአውዳሚው ሁለተኛው የዓለም ጦርነት በኋላ ያዘነውንና የተከዘውን ህዝብ በኮሜዲ ሐዘናቸውን ያስረሳው እንግሊዛዊውን ቻርሊ ቻፕሊን የሰራው አንድ ድራማ ነው የሶስት ቀኑ የትግራይ ሰራዊት ድል ያስታወሰው። ቻርሊ ቻፕሊን በሺዎች የሚቆጠረው የጦር ምርኮኞችን እየኮበከበ ሲሄድ እንዴት ማረካቸው ያሉትን ከብቤ ነው በሚላቸው ጊዜም ብቻህን እንዴት ትከባቸው አለ ሲሉት ለእናንተ አይነገርም ነበር ያላቸው። ትግራይ ሰራዊትም አፍጣፍጥተው የማይነገር ሆነባቸው እንጂ አንድ ተጋዳላይ ዱላ ይዞ በሺዎች የሚቆጠሩ ምርኮኛ ወታደሮችን ሲኮበኩብ ሲያያቸው የቻርሊ ቻፕሊን የኮሜዲ ድራማ መስሎበታል። ልዩነቱ እንግሊዝ እንደ እንቁ የምታከብረው ቻርሊ ቻፕሊን የሰራው ድራማ ነው። የትግራይ ሰራዊት ግን ይህንን በተግባር ነው የፈጸመው። የትግራይ ተወላጆች ባለፉት ሁለት ዓመታት ማንም ያላለፈው ከባድና መራራ ትምህርት ወስደዋል ያለው ተንታኙ ረሽድ አብዲም የምዕራቡ ዓለም አጋሮች ሳይኖሯቸው የምስራቃዊ ግዛት ተባባሪዎችም ሳይደግፏቸው ከአፍሪካ መንግስትም ሆነ ተቋም ማንም አይዞህ ባይ ሳይኖራቸው ተጋሩ በራሳቸው በንጹህ ትግላቸው የቆሙ ናቸው ሲል በትዊተር ገጹ ላይ አስፍሯል። ይህንን ደግሞ ራሳቸው በደንብ አድርገው ያውቃሉ ያለው ረሽድ አብዲም ከእነኚህ ሰዎች ጋር መዋጋት አያስፈልግም፣ ምክንያቱም ለህልውናቸው አምርረው ነው የሚታገሉት ሲል ነው ያለውን አድናቆት የገለጸው። የቀድሞ የናይጄሪያ ፕሬዚደንት ጀነራል ኦሊሶግን ኦባሳንጆ ትግራይንና ኢትዮጵያን ከማደራደር በክብር የሚሰናበቱበት ሰዓት አሁን መሆኑ ተነገረም። ሰውየው ወደ ኢትዮጵያ መለስ ቀለስ ያሉበት ሁኔታ በደንብ ሲጤን አደራዳሪና ሸማጋይ ሳይሆኑ ለሥራ ጉብኝት ወደ ኢትዮጵያ እንደሄዱ ተደርጎ የሚሰወሰድ ተግባር ነው ያከናወኑት እንጂ የፈየዱት አንዳች ነገር የለም በማለት ከሥራቸው በክብር ሊለቁ እንደሚገባም በዶክተር መሐሪ ታደለ ማሩ የተጠናቀረው የአዲስ ስታንዳርድ ዘገባም አመላክቷል። የአሜሪካው ልዩ ልዑክ አምባሳደር ማይክ አመር፣ የአውሮፓ ህብረት ልዩ መልእክተኛ ዶክተር አኔቱ የበርናም፣ የተባበሩት መንግስታት ድርጅት መልእክተኛ ዶክተር ሃና ቴቴም በትግራይ ላይ የሚደረገውን ጦርነት ለማቆም
ድርድር ይጀምራል፣ ከበባው ይነሳልና ሰባዊ እርዳታው ሙሉ በሙሉ ይከፈታል ብለው በግራ ባስተላለፉት መልእክት መሰረት የነበረው የተስፋ ጭላንጭል አሁን በአግረሸው ጦርነት ሙሉ በሙሉ መክኗል ብለዋል የአዲስ ስታንዳርድ ዘገባው። የንግግሩ መጀመርን የተጠራጠሩ ብዙ ሰዎች ጦርነቱ እንደገና ተጀምሮ የበርካታ ወጣቶችን ህይወት የሚበላ መሆኑ አዲስ ነገር አልሆናቸውም ሲልም አክሏል አዲስ ስታንዳርድ በዘገባው። በመቀለ የህፃናት ትምህርት ቤት ላይ በደረሰው የአየር ቦምብ ጥቃት በድርድር መጀመር ላይ ተጨማሪ እንቅፋት ፈጥሯልም ብለዋል። አሁን ሁሉም ኢትዮጵያዊ ሰላም አጥብቆ እንደሚያስፈልገው በመግለጽ በዚህ የጦርነት ምዕራፍ የብዙ ወጣት ህይወት ከመጥፋቱ በፊት ትግሉ መቆምና ድርድር መጀመር አለበት ብለዋል የአዲስ ስታንዳርድ ዘገባው። ይህንን ለማድረግ ደግሞ ከበባው ሙሉ በሙሉ ወዲያውኑ ተነስቶም በቂና ያልተደናቀፈ ሰብአዊ እርዳታ ለተቸገሩት ሁሉ ተዳርሶም ከትግራይ ኃይሎች ውጪ ሁሉም ታጣቂዎች ትግራይን ለቀው መውጣት ይጠበቅባቸዋል ሲል አሳውቋል። ድርድሩ እንዲጀመር በአፍሪካ ህብረት የተሸሙት የቀድሞ የናይጄሪያ ፕሬዚዳንት ኦሊሶጉኖ ባሳንጆም በክብራቸው ስራውን መልቀቅ ቀዳሚው እርምጃ መሆን እንዳለበት የተከሰው የዶክተር መሐሪ ታደለ ጽሁፍ የአፍሪካ ህብረትም ኢትዮጵያ ከትግራይ ጋር የሚያሸማግል ሌላ ገለልተኛናም በሁለቱ ተፋላሚ ወገኖች አመኔታ ያለው ሰው መሰየም ይጠበቅባታል ብሏል። ሁለተኛ አመቱን በመምላት ላይ ያለው የትግራይ የዘር ማጥፋት ጦርነት አሁንም የኢትዮጵያ የአማራና የኤርትራ ኃይሎች ከያዙት ሉዓላዊ የትግራይ ግዛት ሳይውሉ ሳያድሩ መውጣት የግድ መሆኑ ያሰመረው ዘገባው የምድርና የአየር ትራንስፖርት፣ ኤሌክትሪክ፣ ቴሌኮሙኒኬሽን፣ የባንክ አገልግሎቶች፣ የነዳጅ መጓጓዣዎችናም ሌሎች አስፈላጊ የህዝብ አገልግሎቶችን መክፈትም ከድርድሩ በፊት የሚከናወኑ ተግባራት መሆናቸው አመላክቷል። የተባበሩት መንግስታት ድርጅትና ሌሎች ኤጀንሲዎች እርዳታ ለማቅረብ ዝግጁ ቢሆንም የብልጽግናዎቹ ዓላማው የትግራይ ተወላጆችን በረሃብ እንዲቦቱ በማድረግ ለማጥፋት በመሆኑም የሰብአዊ እርዳታው እንዲያልፍ ታግዷል ብሏል። እነኚህ የተጠቀሱት ነገራት ይስተካከላሉ ያሉት መልእክተኞችም መልእክታቸው ትርጉም የሌለው መግለጫ ብቻ ሆኖ መቅረቱ ዘገባው አመላክቷል። አሁንም በትግራይ ላይ የተጣለው ከበባ ካልተነሳም ጦርነቱ ይቀጥላል እንጂ አይቆምም ያለው የአዲስ ስታንዳርድ ዘገባም ይህንን ደግሞ ለኢትዮጵያ ህዝብም ሆነ ለአፍሪካ ቀንድ የነበረው የሰላም ተስፋም ትልቅ አደጋ መደቀኑ አሳውቀዋል። ኦባሳንጆ ግን ድርድርን ትቶም ጸሎት ቤት መግባት አለበት ብሎታል። ኦባሳንጆ ስልጣናቸውን ለምን መልቀቅ እንዳለባቸው በሀተታው ያሰፈረው አዲስ ስታንዳርድ ተደራዳሪ ወገኖች በድርድር ሂደቱ ላይ ያላቸው እምነትና ዋስትና መስጠት አለመቻላቸው መሆኑን ጠቁመዋል። በተባበሩት መንግስታት ድርጅት የውጤታማ ሽምግልና መርህ መሰረት አሸማጋዩ መተማመንን የሚያበረታታና ዋስትና የሚሰጥ መሆን ይጠበቅበታል ብለዋል። አቶ ባሳንጆ ግን የሽምግልና ፈተናዎችን አላሟሉም ብሏቸዋል። በተባበሩት መንግስታት ድርጅት ሽምግልና መርህ መሰረት አንድ ድርድር ወይም ደግሞ ሽምግልናም ውጤታማ እንዲሆን ሁለቱ ተሸማጋይ ወገኖች ስምምነት የሚጠይቅ ሂደት ነው ብለዋል። ይሄ ደግሞ የኦባሳንጆ ሽምግልና የማይሰራበት ሌላኛው ምክንያት መሆኑ ጠቅመዋል። ምክንያቱም ሁለቱም የሚተማመኑበት አሸማጋይ አለመሆናቸው የትግራይ መንግስት ትግራይ እንደ ቢያፍራ ልትሆን አንፈቅድም ብለውታልና አለመደላትና እውነትነት ሌላኛው ሰውዬ የተፈተነበት መመዘኛ ሲሆን በእድሜ እንጂ በዚህ መስፈርት ለአቅመ ሽምግልና ለመድረሳቸው አዲስ ስታንዳርድ በርካታ አሳማኝ ምክንያቶችን ዘርዝሮ አቅርበዋል። ገለልተኛነት የሽምግልና የማዕዘን ድንጋይ ነው የሚለው የተባበሩት መንግስታት ድርጅት የሽምግልና መርህ የአቶ ኦባሳንጆ ገለልተኝነትን በተመለከተም በሶስት ጉዳዮች ላይ በችግር ተዘፍቀዋል ብለዋል። ትግራይ ላይ በተደረገው የዘር ማጥፋት ጦርነት ኦባሳንጆን የሾመው የአፍሪካ ህብረት ኮሚሽን የብልጽግና የጄኖሳይድ ወንጀል መቃወምን ትቶ የህግ የበላይነት ማለቱን ቀዳሚ ምክንያት አድርጎታል። በነሐሴ 2020 እንደ አውሮፓውያን አቆጣጠር በኢትዮጵያ የተካሄደው ምርጫም በትግራይ መንግስትና በሌሎች የኢትዮጵያ ኃይሎች እየተወገዘ በነበረበት ጊዜም ኦባሳንጆ የአፍሪካ ህብረት ምርጫ ታዛቢ ቡድን መሪ በመሆን ሰርቷል። ይህም የአቶ ኦባሳንጆ ቡድን ምርጫው ነፃና ፍትሃዊ ነበር በማለት በሀገሪቱ ውድቅ የተደረጉ ምርጫዎችንም ጨምሮ ማጽደቁ ሌላኛው ገለልተኝነትን የወደቀበት ፈተና ነው። ሰውየው ከተሾመ በኋላ ከሽምግልናው ጋር ምንም ግንኙነት በሌላቸው ጉዳዮች ላይ ከኢትዮጵያ መሪ አብይ አህመድ ጋር ይፋዊና በቴሌቪዥን የተደገፈ ጉብኝት ማድረጋቸው ከሽምግልና ስራ ወደ ጸሎት ቤት እንዲሄዱ የሚያደርጋቸው ሌላኛው ተጨማሪ ምክንያት አድርጎታል። ከሁሉም በላይ ኦባሳንጆ በቅርቡ ባወጣው ዘገባም በሚያሳዝን ሁኔታ በትግራይ ላይ የተፈጸሙ የጦር ወንጀሎችን፣ በሰው ልጆች ላይ የተፈጸሙ ወንጀሎችን፣ የዘር ማጽዳትና የዘር ማጥፋት ወንጀል እውቅና ነፍገው ከበዳይ ጎን ተሰልፈዋል ይላል። የትግራይ መንግስት ፕሬዚዳንት ዶክተር ደብረጽዮን ገብረ ሚካኤል በቅርቡ የጻፉት ግልጽ ደብዳቤ የአፍሪካ ህብረት የህብረቱ መሰረታዊ መርሆች ላይ ክህደት ፈጽመዋል ማለታቸው አስታውሰዋል። የአፍሪካ ህብረት በጦርነትና በጦር ኃይሎች የሚፈጸመውን ግፍና በደል በዝምታ ማለፉም የህብረቱን መሰረታዊ መርሆች ክህደት መሆኑን በመጥቀስ የትግራይ ህዝብ በህብረቱ አመኔታ እንደሌለው ዶክተር ደብረጽዮን በደብዳቤያቸው አስፍረው ነበር።
በመሆኑም የአፍሪካ ህብረት ሹመኛው ኦባሳንጆ መወገድ ድርድሩ ያቀላጥፋል እንጂ ምንም ጉዳት የለውም ብለዋል አዲስ ስታንዳርድ በዘገባው። የአፍሪካ ህብረት የትግራይን አቋም ችላ ለማለት ህጋዊ መሆነ ፖለቲካዊ መሰረት ስለሌለው ትግራይ በምትመርጠው አደራዳሪ ላይ እንደማይመለከተው በማሳወቅ ተጨማሪ ችግር እንጂ የመፍትሄ አካል የመሆን አቅምም የለውም ብሎታል አዲስ ስታንዳርድ በዘገባው። ለዛሬ ያዝናቸው ዜናዎች እንደዚህ መስላሉ። አበይት ርዕሶችን መልሼ ላስታውሳችሁ። የወልዲያ ዩኒቨርሲቲ ተማሪዎች የትግራይ ሰራዊት ከተማዋን ስለሚቆጣጠራት ቅጥር ግቢውን ለቃችሁ ውጡ መባላቸው ተሰማ። የትግራይ ሰራዊት ጥንካሬ ያስረነገጠው የብልጽግና መሪ አብይ አህመድ አልጀርስ ከተማ መግባቱ ተገለጸ። የተለያዩ የአማራ ክልል ከተሞች የአስቸኳይ ጊዜ አዋጅ ማወጃቸው ተነገረ። የቀድሞ የናይጄሪያ ፕሬዚደንት ጀነራል ኦሉሴጉን ኦባሳንጆ ትግራይንና ኢትዮጵያን ከማደራደር በክብር የሚሰናበት ዲጂታል ሰራዊት ዲጂታል ማንስ ሲከሚባለው የዲጂታል ወያኔ ዲጂታል ወያኔ ለነ ዲጂታል አለ ከዛ የበለጠ የለም ከዲጂታል ወያኔ የዲጂታል ወያኔ ዲጂታል ወያኔ አሁን ዋንኛ የመረጃ ማሰራጫ